ደሳለኝ ያትጃቦ ባላለው እኔ የመጣሁት ከአሜሪካ ነበረ። አይምሮ በሽተኛ ሆኜ ነው የመጣሁኝ። ጌስታውስ ገብቼ ነው እግዚአብሔር አገኝቶኝ የዳንኩኝ። አይምሮና ሃት ኢንጀክሽን ነው የሚሉት ነርቭ ብሎ የነርቭ መድኃኒት እዚህ ጋር አለ እና የአይምሮ በሽተኛ ሆኜ እዛ ጌስታውስ ገብቼ በፕሮፊት በነቢይ እስራኤል በኩል ነው ይህን እንትን ታምራት ያየውኝ እና እግዚአብሔርን አመስግኑልኝ። እግዚአብሔርን አመስግኑለት። ጉያው ለእግዚአብሔር እልልታ ይሰጣል። እስቲ ምስጋና ይህን ላደረገ ለእግዚአብሔር ከፍ ያለ እልልታ፣ ከፍ ያለ ምስጋና። ለሚፈውስ፣ ለሚታደግ፣ ለሚያድን ጌታ ክብር ይሁንለት። እስቲ ከእናታችን አንደበት እንሰማለን። እኔ በቃ ይጄ እኛ በቃ ልናልቅ ነው። አዋራ እስራኤል ጋር አንዳችሁ እንዳትቀሩ ሂዱ ስል ጥር 28 የወንጌላዎች እንትን ኮንፈረንስ መጣን። ከዛ ጊያውስ ገባ እህት ልጄና እኔ በቃ እንደመጣ ይዛችሁ ነው አሉ። ከአውሮፕላን እንደወረዳ ግንቦት 28 እዚህ ቤት ዘመድ ጋር አሳድሬ ምንም በድን ነው ማይናገር ነው ማይጋገር ነው አይበላም አይጠጣም። ሰውነቱ እንዲ ነው፣ ከንፈሩ አይኑ እንዲ እንዲ ይሆናል። በቃ ይህን ይህጄ ነው የመጣ። አመሳግኑልኝ። ጌታ ምስጋና ይድረስ። ክብር ለእግዚአብሔር ይሆን። ኢየሱስ ያድናል። እናታችን እስቲ በደንብ እንዲናገሩ እድል ስጣቸውና ለስንት ዓመት ነበር ልጆት ይታመም የነበረው? ሐኪሞችስ ምን አሉት? ሐኪሞች ነርቭ ነው ብሎ አመት መርፌ ሰጡኝ አለ። ይሄ መድኃኒት ሰብስቦ ሰጠ። ጓደኞቹ ወደዚህ ላኩ፣ ተቀበሉ፣ እንዳትረሱ ብሎ ቀይ ሻንጣ ላይ ቀይ አደጋ ጨርቅ አስሮ ነው የላኩት። ከዛ ከአውሮፕላን እንደወረደ 4:25 መጣ። በቃ ልጄ መንገድ ቀረ ብዬ እኔ እያበርኩ መኪና ውስጥ ገባለሁ ብዬ ሲፈልግ ይህን ልጅ አባቴ ያወቃችሁ የላችሁን ወብሎ ገፈትሮ ከዛ ቦርሳና መጣ። ዘመድ ቤት በመኪና ከቦሌ ትንሽ ቦታ 200 ብር ከፍዬ ወስጄ ሁለተኛ ቀን እዚህ ይዤ መጣ። እንደ ተቀመጣም አንድ ወንድም እዚህ የለም አንድ አገልጋይ ዳብሎስ ወጣ። ከዛ ወዲህ ምግብ ውጭ ያወጣ በላ ተናገረ፣ ጤናማ ሆነ ሰውነቱን። ለእግዚአብሔር ክብር እስቲ እልልታ፣ ጭብጨባ ያለው ጉባኤው። እናታችን ለእኔ ነግረው ነበርና ልጃቸው አሜሪካ ነበር ይኖር የነበረው። አሜሪካ ሄደው ሐኪሞች ሲያዩት የነርቭ ችግርና የሌላ ችግር አለበት፣ እዚህ ብዙ መፍትሄ የለውም ሲባል ነው ወደ ኢትዮጵያ እንዲመጣ የተደረገው። ኢትዮጵያ ከመጣ በኋላ ቀጥታ እናታችን እንደተናገሩት ወደዚህ ቸርች ነው ይዘውት የመጡት። እዚህ ቸርች ከመጣ በኋላ አገልጋይ ተጸለየለት፣ አገልጋይ ጸለየለት፣ ከላዩ ላይ መንፈስ ጮ ወጣ። ከዛም በኋላ ግን ነርቭ ስለነበረበት ሰውነቱ ራሱን መቋቋም አይችልም ነበር። እናታችን ቀጥታ ወደ ገስታውስ አገልግሎት እንዲካፈል ይዛው ሄደች። ከዛ ሐዋርያው ጸለየለት። ከጸለየለት በኋላ ፈጽሞ ላዩ ላይ የነበረው የነርቭ ህመም ነፃ ወጣ። እግዚአብሔርን አክብሩልኝ ትላለች። ይህን ሊያደረገ ለእግዚአብሔር ለፈዋሹ እግዚአብሔር ክብር ይሁንለት። ሲሰራ ከራሱ 100 ብር ወስቶ እዛም ትምህርት እድል አገኛ። ከዛ 100 ብር ወስቶ አስደገመ ጎደኛ። ከዛ እጅ እግሩ እንዲህ ነው የሚቀጠቀጠው፣ ከንፈሮቹ፣ ሰውነቱ እንዲህ አንድ በኩልን አካፍሎ ነው የያዘ። በቃ እንደዚህ አይነት ሰው አይደለም ሲመጣ፣ ጥቁር ሴል ነው የተቀየረ። በቃ ደምስሮቹ ጥቁር ነው። አሁን እንዴት ነው? ሰላም ነው? አሁን ሁሉ ሰላም፣ ጎረምሳ፣ ድሮ ወጣትነቱ ተመለሰ። እጅን እያለው ብለም ሰላም በላቸው። እስቲ ለእግዚአብሔር ክብር እልልታ፣ ጭብጨባ። አሜን። አሁን ሌት አባቶች ቃል ያውጡልኝ ብሎ ነው የመጣ። በመስከረም 28 ነው የሚሄደው። ለዚያ ነው መጣ። ምስጋና እንነግራለን ብለን መጣን። እጆቻችሁን እስቲ ወደሱ ዘርጉ። እግዚአብሔር ሆይ ለዚህ ሰው ስላደረክለት ምሕረት፣ በእውነት ስላደረክለት ቸርነት፣ አሜን።
በእውነት ስላደረክለት ፈውስ እጅግ አድርገን እናመሰግናለን። ልክ እንደሱ በዓለም ዙሪያ ሆነው በአይምሮ ህመም በነርቭ በሽታ የሚሰቃዩ ሰዎች በሙሉ አሁን ባሉበት ስፍራ በዚህ ጉባኤ ውስጥ ቢሆን የእግዚአብሔር መለኮታዊ ፈውስ ያገኛቸው። አሜን። የእግዚአብሔር መለኮታዊ ሰላም ያገኛቸው። አሜን። ፈጽሞ ባረክነህ። አሜን። ማንኛውም የጨለማ ስራ ከዘመነ ላይ ለዘላለም የተሰበረ ይሁን። አሜን። ጎዳና በሙሉ የቀና ይሁን። አሜን። ክፉ እንዳያገኘ በክርስቶስ ደም ሸፈነ። አሜን። ዘመነ ለዘላለም የተባረከ ይሁን። ቀሪ ዘመነ ጌታን በማምለክ ጌታን በማገልገል እግዚአብሔርን አስከብረ የምታልፈበት ዘመን በኢየሱስም ይሆነለ። አሜን። አሜን ሆነለ በኢየሱስ። ስጉባኤው ለእግዚአብሔር እልልታ ጭብጨባ መጣል። አለው ከሱልጣን ነው የመጣሁት። ሁለት ጊዜ ጋስታውስ ገብቻለሁ። ሁለቱም ጊዜ ትልቅ ነገር አድርጎልኛል። ጠቅላላ አርጋ ሁሉንም አንድ ላይ እናገራለሁ። መጀመሪያ ለስድስት አመት የፕሬሸር መድኃኒት ወስጃለሁ። አለም መለስ አለ መድኃኒት አስቀየርኩ። እምቢ አለኝ። ቀጥታ ወደ ጋስታውስ ነው የመጣሁት። መጣው ተጸለየልኝ። የዛሬ አመት ነው። ከዛ በኋላ አንድ ክኒኒ አልወሰኩም። በዛኑ ቀን ባለቤቴ በጤናም አትወልድም ተብሎ ኦሬዲ ታላቅ ልጄ ወደ 11 አመት ነው። ልጄ ያለ እህትና ያለ ወንድም ቀረ የሚል ጥያቄ ያቀረብኩ ሐዋርያው ልጄ ያለ እህትና ወንድም አይቀርም ማለኝ። አሁን አንድ ወንድ ልጅ አግኝቻለሁ ማለት ነው በአመቱ። ሌላው በዛኑ ቀን የመጀመሪያ ልጅ አለርጂክ ነበረበት። በፀሐይ ወረቀት ሲያይ አዋራ መናመን ሲነካው አይኑ ቀይ ነው። ኦሎይስ ሁሌ ዘይት ተጨምሮልኝ ነበር። እሱን ይዤ እንደሄድኩ ከጸጉሬ ላይ አነሳውና ቤት እንደደረስኩ ቀባውለት። ከዛ በኋላ እሱም በግራ ጎኔ ረጅም ጊዜ ከኔ ጋር ይቆያል። እግሬን ወገቤን ጨምሮ ከሱም ነፃ ሆኛለሁ። ከአሞ ጠጠር ነፃ ሆኛለሁ። ልቤም ችግር ነበረበት ነፃ ሆኛለሁ። እግዚአብሔርን አመስግኑልኝ። ለጌታ ክብር አምጡ። እስቲ ሐኪም ያልቻለው ሪፈር የሚደረግበት ቦታ እዚህ ስለሆነ ሁሉም ሰው እንዲጠቀምበት፣ የጤና ችግር ያለባችሁ ተጠቀሙበት ነው የምለው። ይሄ እግዚአብሔር ስጦታ ስለሆነ ሁሉም ሰው መጠቀም አለበት የሚል መልእክት ነው ማስተላልፍ። ስሜ ማዓዛ ሰለሞን ይባላል። በአፍንጫ ህመም በጣም ለረጅም ጊዜ 14 አመት ከሰባት ወር አፍንጫዬን ያመኛል። በአፍንጫዬ መተንፈስ አልችልም እና ወትፌ ነው ጥጥ ወትፌ ነው በአፍንጫዬ አየር ከገባ ሚግሬን ነው የሚሆንብኝ። ምንም አይነት የራስ ምታት ህመም መድኃኒት አያስታግስልኝም። ዲክሎፌናክ ኢንጀክሽን ራሴን በራሴ ነው የምወጋው በየጊዜው ማለት ነው። በየቀኑም ይሆናል አንዳንዴ በሶስት ቀን በአራት ቀን በሳምንትም እንደዛ ነበር ህይወቴ ለ14 አመት ተኩል ማለት ነው። እና በቃ ሰውን ነው የማየው፣ የሰው ፊት ነው የማየው። አፉን ገጥሞ በአፍንጫው የሚተነፍስ ሰው ሳይ በቃ እቀናለሁ። በአፍንጫዬ መተንፈስ የሚባል የማይታሰብ ነው። አየር ገባ ማለት ሚግሬን ይነሳል። ከዛ በኋላ በመርፌ ነው፣ መርፌውንም እየለመደው መጣ። ሁለት መርፌ እያደረግኩኝ እወጋለሁ። እንደዛ ነበር ህይወቴ። ጥቁር አንበሳ ሆስፒታል ሲቲ ስካን ታዘዘልኝና ምንድን ነው ያለው ነገር እኔ ብለው ሲቲ ስካን ስነሳ አፍንጫው በእርግጥ በጣም ኃይለኛ ሳይነስ ይታያል። ይሄ በሙሉ ኢንፌክትድ ሆኗል። አጥንትሽ ተቆጥቷል፣ ውሃ ቋጥሯል። በአፍንጫሽ መውጣት ያለበት እዚህ ጋር ተጠራቅሟል። ግን አሁን እኛን የሚያሳስበን የአፍንጫሽ ሳይሆን ጆሮሽ ውስጥ የበቀለ እጢ አለ። ይሄ እጢ ደግሞ በጥቂት ቀናት ውስጥ መውጣት አለበት።
ብለው ፎርም ሰጡኝ ማለት ነው። ነገ ኦፕሬሽን መደረግ አለብሽ ተብዬ ያ እጢ ሲወጣ ሶስት ነገሮች አሉ። አንደኛ ጆሮሽ እንደ ድሮ ላይ ሰማ ይችላል። ጆሮዬ ከህፃንነቴ ጀምሮ በሽተኛ ነው፣ ግን እሱ አይደለም የባሰብኝ፣ ይሄ ነበር። አንደኛ ነገር ጆሮሽ እንደ በፊቱ ላይ ሰማ ይችላል። ኦፕሬሽኑ በምንም አይነት ሁኔታ ፌል ቢያደርግ ድጋሚ ኦፕሬሽን ማድረግ ሊያስፈልግ ይችላል። ሶስተኛው ደግሞ እጢው በሚወጣ ሰዓት አጠገቡ ነርቭ አለች፣ ያቺ ነርቭ ትነካለች፣ ይሄ የቀኝ ፊትሽ በሙሉ ወደዚህ ይዞራል። ይሄንን አምነሽ ተቀብለሽ መፈረም አለብሽ አሉኝ። እሺ ባይወጣስ? እጢው ስላቸው እጢው ባይወጣ እያደገ ነው የሚሄደው። ዞሮ ዞሮ ያቺ ነርቭ ይጫናታል እና ፊትሽ ለእስከ መጨረሻው ድረስ ላይመለስ ተጣሞ ነው የሚቀረው። ወደ ካንሰርም ሊቀየር እስከ ሞትም ሊያደርስሽ ይችላል አሉኝና እሺ ብዬ ፈረምኩኝ። ፈርሜ ፕሮሰሱን ሁሉ ጨርሼ በቃ ጌታ ሆይ አንተ እንደምታደርግ አድርገኝ ብዬ ቀረሁባቸው። ደውለው ከጥቁር አንበሳ እንዲ አንቺ ምን ሆነሽ ነው እዚህ የማይገኝ አልጋ፣ ዶክተሯ ደውላ ማለት ነው፣ የማይገኝ አልጋ ለአንቺ በሁለት ቀን ውስጥ እስከ ስድስት ወር በላይ ወረፋ የያዙትን አውጥተን ለአንቺ እድል ስንሰጥ እንዴት ይህንን እድል እንትንት ያለሽ ብለው ዶክተሮቹ ደውለው በጣም ተናገሩኝ ማለት ነው። እኔ ግን እግዚአብሔር እንደሚያደርግ ያድርገኝ እንጂ እንደዚህ አይነት ነገር እየተነገረኝ አልገባበትም ብዬ ነው ያሰብኩት። እና እኔ ሌላ ገስታውስ ልገባ ነበረ ፕሮግራሜ። ነቢይ እስራኤልንም ነቢይ ይዲዲያንም አላውቅም፣ ኢቭን ቻናሉንም አይቼ አላውቅም። ምስክርነት አንድ ምስክርነት በጣም የረጅም ጊዜ የአክስቴ ልጅ ነገረችኝ ያለ ስሩ ጋር መታ የተፈጸመላትን ነገር። ከዛ ውጭ ግን ቸርች ሄዳለሁ በጣም ብዙ ቸርቾች። ገስታውስም ኦርደር ያደረኳቸው ሁለት ገስታውሶች ነበሩ። ምንም አላውቅም፣ እግዚአብሔር በሚያውቀው ማለት ነው። የዛሬ 15 ቀን ቅዳሜ ይሄን ሰዓት ነው እቤት ቁርስ ሰርቼ ለልጆቼ ለባለቤቴ ምግብ ካበላው በኋላ ቁጭ አልኩኝ። ቁጭ ብዬ ሳስብ በዛች ሶስት ቀን ውስጥ ቻናል ሰርች ሳረግ የጂሰስ ወንደርፉል ገባልኝ እና ወይኔ የእስራኤል ቻናል ገባልኝ ብዬ ተደብቄ ነው የማየው፣ ከባለቤቴ ተደብቄ ነው የማየው፣ ከልጆቼ ተደብቄ ነው የማየው። እኔ ሳሎን ውስጥ አንጥፌ ፍራሽ እዛ ላይ ነው የማድረው፣ አልጋ ላይ አልተኛም። በመርፌው ምክንያት ይሄ እግሬ ሁለቱም እግሬ አያስተኛኝም እና ስፖንጅ ፍራሽ ላይ ለብቻዬ በቃ እየተንደባለልኩ ለብቻዬ አልጋ ሳሎን ነው የምተኛው። ሌሊት ሲተኙልኝ ከፍቼ ለመስማት ብሞክር አሜን ምናምን የሚል ቃል ስለሚሰማ መጥቶ የሆነ ነገር እንዳያደርገኝ ፈርቼ በቃ ተሳቅቄ መስማት አልቻልኩ። ሶ ምን አደረግኩኝ? አድራሻውን ከእንትን ላይ ጻፍኩኝ። ጎፋ ገብርኤል ከቡና ባንክ ፊት ለፊት የምትለዋን አድራሻዋን ብቻ ይዤ ነበር እና ያን ቀን በእውነት ምንም እንትን አላልኩም። ያለ ፕሮግራሜ ብድግ ብዬ ወጣሁኝ ከቤት። እዚህ መጣሁ። እዚህ መጥቼ ገስታውስ ልገባ ነበር ስላት እንደዚህ ኢንፎርሜሽኑን ነገረችኝ። ገስታውስ ገባሁ እና ነቢይ እስራኤል የተባልኩትን ሁሉ ነገር ነገረኝ ማለት ነው። ጆሮ የጆሮዬንም ነገር የሁሉንም ነገር። አሁን እኔ ጆሮዬን ተመርምሬ ሲቲ ስካን ተነስቼ ውጤት ይዤ መጥቼ ነበር መቆም የፈለግኩት፣ ግን የሆነልኝ እኔን የከበደኝ ከአፍንጫዬ በላይ ከጆሮዬ በላይ መሸከም ያልቻልኩትን ይኸው ከትላንትና ወዲያ ሳምንቴ ነው በአፍንጫዬ ነው የምተነፍሰው። ራስ ምታት የሚባል ነገር ጉባኤው ለእግዚአብሔር እልልታ ጭብጨባ ከፍ ያለ ምስጋና ለእግዚአብሔር ያመጣል። ይህን ላደረገ ለባሪያዎቹ አልፎ ለሚሰራ የጆሮሽ ነገር አልቋል ብሎኛል። አልተመረመርኩም፣ በአፍንጫዬ ነው የምተነፍሰው። መድኃኒት የለም፣ ራስ ምታት የለም፣ ያልነበረኝ ሰላም አለ። በቃ ለዚህ እግዚአብሔርን አክብሩልኝ፣ አመስግኑላት። እስቲ ይህን ላደረገ ለእግዚአብሔር ክብር ስጡላት። ክብር፣ እልልታ፣ ምስጋና ይሁንለት። እኔ ምንም የምለው ነገር የለም። በቃ እኔ መናገር አልችልም። እኔ አሁን ያቃተኝ ነገር ቅዱሳኖች፣ የእግዚአብሔርን ክብር መሸከም ነው ያቃተኝ። እኔ በቃ የእግዚአብሔርን ክብር የእውነት በእኔ በኃጢአተኛው አፍ የሚነገር አይደለም። እሱ ሰማይን ያለ ባላ ምድርን ያለ ካዝማ ያቆመ አምላክ ይሄን ትችላለህ ይሄን አትችልም የሚባል አይደለም። ግን እኔ ያቃተኝ የእግዚአብሔርን ክብር የእሱን ፍቅር መሸከም ነው። በቃ ምንም አልላችሁም። እኔ ውሸት ይመስለኝ ፌክ እስከሚመስለኝ ድረስ እንደዚህ አይነት ምስክርነት ውሸት እስከሚመስለኝ ድረስ ደርሼ ነበረ።
በብዙ ነገሮች ታስሬ ነበር ግን እግዚአብሔር ይሄንን አደረገልኝ እኔን መታቆኝም ማታቆኝም ሰዎች እኔ ሻሽ አልነበረም በሻሽ ላይ 23 ሻርፕ ተጠቅልሎ ሁለት አፍንጫዬ በጥጥ ኢቭን ጋስታውስ ስገባ እንኳን እንደዛ ነበርኩኝና በቃ የእግዚአብሔርን ማዳን የእግዚአብሔርን ክብር ኑና እዩ በቃ ማትሸከሙት ማትቋቋሙትን ክብር ኑና ተቀበሉ ይሄ ሆነልኝ አልሆነልኝም ታውት እኔ ግን የሆነው ነገር ምንድነው ከመዳኔ በላይ ክብሩን መሸከም አቅቶኛል ለኔ ደረሰ አምላክ ለሁላችሁም ይድረስ በቃ ምንም መምለው ነገር የለም ጸጋውን ያብዛላችሁ በእውነት በቃ ጌታ በደሙ ይሸፍናችሁ ያብዛችሁ ለእግዚአብሔር ያውልሽ እንዲህ ይሆናል በቅርብ ጊዜያቶችን ውስጥ ማነው ባለቤትሽም ልጆችሽም እዚህ ቦታ ገታን ይቀበላሉ ደግሞ በቤትሽ ሐሙስ ሐሙስ መደበኛ አምልኮ ይጀምራል አንድ ቃል ልናገር ጋስታውስ አይደለም ቸርች አይደለም ቤቴ ቻናል መከፈት አይደለም መዝሙር መሰማት አይደለም የእግዚአብሔር ስም አይጠራም በዚህ ጋር አይደለም እንደግመል በዚህ እረዱኝ ትዳር አይደለም ህይወት ይቅርብኝ እኔ ጴንጤ ከመሆን ለምን አልሰልምም የሚል ትዳር ነው ያለኝና ከቤት አልወጣም ከቤት አልወጣም ቤተሰቤ ጋር እናቴ ጋር አያቴ ጋር ዘመድ ጋር እንኳን ብሄድ እሱ ይዞኝ ነው የሚሄደው ለምን አያምንም ጋስታውስ ስገባ ለሶስት ለአራት ቀን ሳድር ቤቴን ልጆቼን ባለቤቴን ሳልነግር ጌታ እንዳደረገ ያርገኝ በቃ ተመልሼ ሁሉ እንደማልገባ እርግጠኛ ነበርኩ ወደ ቤቴ እንደማያስገባኝ ጌታ ምን እንዳደረገልኝ ታውቃላችሁ አሽኮርምሞ ጠበቀኝ ባለቤቴ በቀኝ እኔ ብዙ ነገር ነው የሆነልኝ በቃ ታዋርቶ አያልቅም ጊዜው ላለመሻማት ነው ማሳጠረው እየተሽኮረም መጠበቀኝ ይሄ ጆሮዬ አይሰማም በሱ ዱላ በጥፊ የመታኝ እሚናገረኝ ቃል ኃያል ነው ንግግር የለም ቤታችን 15 አመት ሊሆነን ነው ንግግር የለም በመልከት ነው ምንግባባው ልጆቼ ቤት ውስጥ እንደልባቸው እንኳን መነጋገር የማይቻልበት ቤት ነው እና እዛ ቤት ተመልሼ እንደማልገባ እርግጠኛ ነበርኩ ጋስታውስ ስገባ ያን ያክል በጌታ ላይ እምነት ስላልነበረኝ ኃጢያተኛ ስለነበርኩ ስመለስ እየተሽኮረመመ ነው የጠበቀኝ በዚህ እጁ በቆሎ በዚህ እጁ አትክልት ምናምን ይዞ ገባ ማታ በመጀመሪያ እግዚአብሔርን አመሰግናለሁ በእውነቱ የረዳኝ እሱ ነው እኔ መጀመሪያ ወደዚህ ስፍራ ሲመጣ በቃ ሐዋርያው እስራኤል ዳንሳ ልጄን ከዳሰሰልኝ አይሞትም ብዬ ተስፋ አርጌ ነው ከባለቤቴ ጋር ጌስታውስ የገባሁት በዛም ሲታመምብኝ ነበር ዶም እየጸለየ ያለ ከበር ከማሚ ጋር ገባንና በቃ ልጄ ታሞብኛል ስል ቃል ብቻ ወጣን በድጋሜ በሌላ ቀን ጸለይልን እግዚአብሔር ጎብኝቶኛል በቃ እዚህ ልንቱ አልቀረም እግዚአብሔርን አመስግኑልኝ አሁን ልጅሽ እንዴት ነው ተፈውሷል ሙሉ ለሙሉ ልጄ አሁን ሙሉ ጤነኛ ነው ጌታ ይባረክ ያለምንም ጭንቀት በበረሃ ውስጥ ሐዋርያው ጋር ነው ወደ ጋምቤላ የተመለስኩት በዛ ሙቀት ውስጥ ያለምንም ቻሌንጅ ነው እስከዚህ ወር ደርሼ ለምስክርነት የበቃሁት እግዚአብሔር የተመሰገነ ይሁን ለጌታ ክብር አምጥቶስቲ የትም ከምንሄድ መፍትሄ ወዳለበት ስፍራ መጥተን ጥያቄያችን የሚመለስበት ቦታ ጥያቄያችን ተመልሶልን በሰላም አርፈን ብንኖር ይሻላል ብዬ ነው ለልጄ ብቻ አይደለም ሐዋርያው የጸለየልኝ አከራዬ እቴነሽ ለምትባል ከስኳር በሽታ ተፈውሰሻል ብሎ ከነ ስሟ ነው የጠራው ስለዚህ በድጋሜ ጌታን አመስግኑልኝ ለጌታ ክብር አንተስቲ የልቤ ልቤ ለአሁን ስቲል ነገር
አስቴር በቀለ ባላለው እግዚአብሔር ያደረገልኝ ትልቅ ነገር ነው። ከሞት ነው የዳንኩት። እግዚአብሔር ከሞት ነው ያስመለጠኝ። ሰውነቴ የተነፋፍቶ አባብጦ ምናምን ነው ገስታውስ ገባና ልክ ገስታውስ ገብቼ ግማይ ሰዓት ባልሞላ ሰዓት እዚ ያገለገለ ነበር ነብይ አብዲ ማለት ነው። እና ነብይ አብዲ የሮጠ መጣና ካህንቾ ጋር ነበር የመጡት ለሁለት ማለት ነው። እዛ መጡና አስቴር በቀለ ቶሎ ውጪ ጣላት ሊገልሽ ነው አለኝና ወዲያው ሃይላንድ ውሃ ላይ ጸልዮ ሰጠኝና ያንን ሃይላንድ ውሃ እንደጠጣሁት እንደ እሳት የሚተን የወረደ ይሰማኝ ነበር። ልክ በዛን ሰዓት ነው ጣላት እዚ ገስታውስ ሞታ ሬሷ እንዲሄን ነበር ጣላት ያወጀው። ግን እግዚአብሔር ጣልቃ ገባ ብሎ እዛው ጸለየልኝ። ከዛ በኋላ በመሃል ሃንቾም ጸለየችልን። ልክ ጧት ስነሳ ያ እብጠት የለም። ሁሉም ገስታውስ ያሉ ሰዎች በጣም ተደነቁና ወይኔ እግዚአብሔር ይመስገን አሉ። እና ጧት ላይ ነብይ አብዲ መጣና እስቲ የጧቷ ልጅ ሲለኝ አየኝ። ሲያየኝ በጣም ተደነቀ። ከዛ እግዚአብሔርን ያመሰገነ እያለ እናቱ አረፈችና ተጠርቶ ሄደ። የዛኑ ቀን ማለት ነው። እኛ እንደውም እስራኤል እንትን ዞን ሄደ ደብረ ዘይት ላይ ቸርች ይመረቅ ነበር። እዛ ውለን ማታ ገባንና ማታውኑ አባቴን አገኘሁትኝና ሰላም ይብዛልሽ ብሎ ቅፍ አድርጎ ሲስመኝ በቃ የሌለ ደስታ ነው የተሰማኝ። ማንንም እንደዛ አቅፎ የሚስም አባት የለም። ጥያቄ ከመመለስ አልፎ እቅፍ አርጎ ልጄ እንኳን በሰላም መጣሽ ሲለኝ ወይኔ በዘመናት መካከለ ለካንተ ሰው አለ ታስቀምጣለ ብዬ ተገረምኩኝ። ከዛ ጥያቄ ሁሉ የመጀመሪያው ጥያቄ ጸጋ ነበር የጻፍኩት። ሁሉንም ተይውና እኔ የሚገርመኝ እንዲያመመ ስለ ጸጋ ጽፈሽ መምጣትሽ አንቺ ክርስቶስ ጀግና ነሽ አለኝና ስለ ጸጋ ነው የጸለየልኝ። ስለ ጸጋ ተጸለየልኝ። ያለምን ኮተት ትቼ ጸጋውን ወርሼ ጥያቄ መልስ አግኝቶ መዳን ሆኖልኝ ከገስታውሱ መጣውና ጌታን አመስግኖልኝ። እግዚአብሔርን አመስግኑላት። ለእግዚአብሔር እልልታ ጭብጨባ ያለው እኔ ልክ ለመጀመሪያ ቀን ካኪም ቤት በቃ ቱጣና አልጋ ተቀይር ሲባል ነው ወደ ገስታውስ በቃ እኔ መሄድ ያለብኝ እስራኤል ጋ ነው መሄድ ያለብኝ ውሰዱኝ በቃ አልኩኝና አይሆንም ሲሉኝ በቃ ላኪም ቤት የምታወጡትን ወጪ ገስታውስ ክፈሉልኝ አልኳቸው። ባለቤቴን እንደዛ አልኩትና አስወጣኝ ካልጋ ክፍል። መጣው ስመጣ በጣም ደስ የሚል ነገር ነው አቀባበሉ ሁሉ እዛ ያለው ነገር ፍቅር ከታች እስከ ላይ ድረስ በጣም ደስ የሚል ነው። እና እኔ ረክቼበት ነው ወጣሁት ገስታውስ ገብቼ ማለት ነው። እና ኑና ተጠቀሙ ነው የምለው። ውጪ ሆነን ከማውራት ውስጡ ሄደን ገብተን አይተን መናገር ይበልጣል። እኔ በዙሪያዬ ብዙ ብዙ የሚያወሩ ሰዎች አሉ። ከምታወሩ ሂዱና እውነቱን እዩ ነበረ ምለው። እና ብዙዎቹ አጠገቤ መጥተው ሐዋርያው እስራኤል ደንሳ እንዲህ ያደረገ ሲሉ ውሸት እኔ ሄጅ አይቻለሁ እያልኩ ብዙ ጊዜ ከሰዎች ጋር የምከራከር ሰው ነኝ። እና ጌታ ስሙ የተባረከ ይሁን። በጣም ደስ የሚል አገልግሎት ነው። እኔ ተካፍዬ የወጣሁት ለእግዚአብሔር ክብር ስጡላትች። በስተመጨረሻ ወንድሜ ለኔ የሰጠኝ አንድ ስጦታ አለ። ይሄን ስጦታ ደግሞ ለኔ አይደለም የሚገባው እግዚአብሔር ለቀባውና ለምድራችን ላይ ላስነሳው መፍትሄ አድርጎ ላስነሳው ለአባታችን ለሐዋርያው እስራኤል ደንሳ ነው። ይሄን ስጦታ ልሰጠው ይገባኛል። ስለዚህ ጉባኤው አጨብጭቡልኝ ትላለች። ይሄን ስጦታ ለሱ ካልሰጠው ብላ ነው ወደዚህ የመጣሁት። እስቲ ጉባኤው እያጨበጨበ አባታቸው እንደዚህ እንጠራለን። ጌታ መልካም ነው። ምን ነው በኔ ግዜ ዋንጫ ነጭ ሆነ የወያልኳት ነውና
ጌታ መልካም ነው። ለምን አንቺ የማጣሽው? እኔ አንደኛ ጌታን እንዲወርስ ነው። ህይወቱ እየባከነ ነው፣ እየባዘነ ነው። ቤቴ ውስጥ ደግሞ ከዚህ በላይ ዋንጫ አንቺ አይደለም የኔ አይደለም የወንድሜ ነው። ወንድሜ ለኔ ስጦታ ሰጥቶሽ ነው ወይስ ረቀሽ እንደሆነ? አይ ቤት ብዙ አሉ እንደዚህ አይነቶች ዋንጫዎችና ለኔ ሰጠኝ። እኔ ደግሞ ለእግዚአብሔር ሰው ምሰጠውን ሳጣ በቃ ወርቅ አይመጥ ነው፣ ምንም አይመጥ ነው። ስለዚህ በቃ ትንሽ ነው አንድ ነገር ይዤ ብሄድ ብዬ ነው። እሱ ያቀረ ይሄን ነገር አቅ ወንድምሽ ያቀረ? አዎ ተወሰ። አሰጋይ ሊሆነ ስለዚህ ስርቀሽ ነው? ምንም ችግር የለውም። ለምን ጌታን ስለማያውቅ፣ ሁለተኛ ደግሞ እኔ ነኝ ከትንሽነቱ ደግሞ ይዤ አሳድጌ ውጪ ያሳደግሽ። አዎ ውጪ ዘርግጅሽ። እንደዛ ከሆነ ዘርግጅሽ። ወንድሜ ወንድሜ ግዛው ግዛው። ማነው ስሙ? ማነው ስሙ? ግዛው። ያው ይመጣል፣ ጌታ ይቀበላል። አሜን ሃሌሉያ። ሶ ሃሌሉያ። ያው ነገረኛ እንዳትሆኚ ወንድምም ነው እኔ ነኝ ያሳደኩ። ብዙ አለ ከብዙ አንዱ ብዬ ነው ያመጣው። እሱም አይቀየምም ችግር የለም ያለች ነውና፣ ያው ከተቀየመ መቶ ያናገረኛ ደግነቱ እዚህ ይመጣል፣ ጌታ ይቀበል ያገለግላል። አሜን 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 አሜን። ይሄ ውሃ የኔ ውሃ ነው፣ ፈውሽ ያለው አሜን። ከሱካር ብቻ ሱካር ነጻ ሆኜ አሜን በኢየሱስ ስም